بسم الله الرحمن الرحيم، وصلى الله وسلم وبارك على نبينا محمد وآله وأتباعه أجمعين. ود تملكاتو تشاتشن، السلام عليكم ورحمة الله تعالى وبركاته. ساري سلا عند تلك يك قلب بالشتاء اللي بعد كم استطان صار في تاتشو تصيهم يالو سلا كرات النور على كرات بركاتو تشاتشن صاناك أو استعجن تكملت كفو بالشتاء. الله سبحانه وتعالى كرات يرسو بچان دهونه چه نگره النار. يقول الله تعالى الكبرياء ردائي، كرات يعني شالي نج بمسالة ناقر يقنس أدن الله. والعظمة إزاري، طلاك النت يعني شرط إنات النزيين لنت كيمي فلد كالا ساتو استطلوا عنه ولا أبالي أن إما للجنة كمي لالا. مكرات يا آدم اللي جاي متنو إبليس إنهم كجنة يبرروا أنا خير من نكرسوا بالكالو بمالتنو ييك أربا بشيت عصانا كوست أتشن تكمتو بتلاقي مهبرة جنة أتشن تقلى أجرانا أنا اللي لقمو بدين سم إقلى زال أنا ناجية أنا السلف أنا خير من بمير إقلى زال يهم بشيتا بما كبلي تنش زالي تكرتنا هذا القلب. الله قالوا ملتوال يكرتن هلو عواردو مدر لعسايت والله اسكي يكرات المجتمع ساليد كهنود فرعون الجنة. فرعون بتسد او قزوف سلطان بعلو قزوف سراويت بمن مكات قيتن متن راسو تتعرطوال ما علمت لكم من اله غير يعني كان يوجكو لنا انت قيتن على كلات جوم أملاكنا على كلناتشوه مال يتشنا الله يعزبات لين هكزي من على كف بلو رقمو أنا ربكم الأعلى يعني هيا لو تلاكو قيتاتشونا يتشي هلتك الله هلتوان قال دمرنا مدفوا يازن يازو. الله قرآن لي من على فأخذه الله اللهم يازو نكال الآخرة والأولى يمجمريوانم يمجرشاونم اكوي نغغرو ايازن عند يازموال مجمريا منال ما علمت لكم من اله غير يعني كذا الصا من كتل انا ربكم الاعلى يولتون اكوي نغغرن مدفع يازغازنو فاخذه الله نكال الاخره والاولى ولت مدفو قدات بالدنيا باخران يولتون اغغروش ندمر الله عزو بتمساسا ባገራችን ውስጥ ጀመሩ ዓለም ላይ ንጉሰ ነገስት ታላላቅ ሰዎች እየተባሉ ራሳቸውን የሚጠሩት መልከል ሙሉክ የሚባሉት ሁሉ አማማታቸው በታሪክ ተጠንቷል በጥፋው ወዳደቅ ነው ወደቁት ከኛው ኃይለ ስላሴ ጀመሩ ንጉሰ ነገስት ሲዩ መግዛብየር ከሚባሉት ጀመሩ ማለት ነው። እንደይነት ኩራትን አላህ ይወድ። ፕሮፌሰር ሐሰን ኩክ የሳውዝ አፍሪካው አንድ ምሁር በታሪክ አንድ ላይ ራሳቸውን አግዝፈው ሲጠሩ የነበሩ ሰዎችን አወዳደቃቸው ዝርዝሩ አስቀምጦታል። ሁሉም በዚህ ስም ይጠሩ ንጉሰ ነገስት the king of kings ይባሉት አማማታቸው ጣም በውርደት የተሞላ ውድቀት የተከናነበው ነበር። ኩራቴ አላህ ብቻ ነው። የሰው ልጅ በሰራው ስራ ይመካል። የሰው ልጅ ባለው ነገር ላይ ይብቃቃል። አላህም ላይ አምጾ መጥፎ ቃላቶችን ይናገራል። مدفوع يازن مع الله يزوال قارون يفرعون عقاجين برسون قارون عنده كبيتو سيوتا يتسطون ورس بزونو عقاجو رچو بزونات شو إذن إلا الله قرآن لي عد اللم يتسطون قنزب يقول فوتشون قوان مقازنو يقازنو نقول لفيا قول فراسو ببركات توزاد دروشن بشك كموت قنزبون قوان يقازنو قول فبتش كم بزاتو يتنس በጣም በጠንካራ ወታደሮች ጋርዶች ነበር የሚሸከሙ። ታዲያ እንዴ ተውቦ ወጣ አብልጭ ልጅ ወጣ ጣም እየተኩራራ ተራመደ። የቅርብ ዘመዶቹ ደጋጎቹ መጣው አራት ኩራ አላህ በሰጠ ነገር ላይ መልካምን አውላሉት። እርሱም መናለ ኢንነማ ኡቲቱሁ አላ ዒልሚን ዒንዲ ኢኩ አስተሳሰብ ይውጥት ነው የንግድ ቴክኒክ እኮ ነው የመርሃ ግብራችን ነው አሁን ለሚባለው ያው የሰው ልጅ ፕላን ያደርጋል ይخطጣል
ያወጣል ይስይደፋል ግን መጨረሻ ገዘብት ያለው ከአላህ ቁራት ወደ አላህ ነው ያስጠጋው አላህ ምን አለ فخسفنا به وبدار الارض ከነቤቱ ከነንብረቱ መሬትነቱ ተወላህ ደረገ አላህ የቁራተኞች መጨረሻ ፍጻሜ መጥፎ ነው ያደረገው የሰው ልጆች በውቀታቸው ሲክራሩ ፍጻሜያቸው ያኔ ነው የሚሆነው በቀርቡ ታሪኮቻችን እንኳን እናንብዳ አሜሪካ ላይ የመጀመሪያዋን መንኮራኩር ወደ ሰማይ ሲያመጥቁ አንድ ስያሜ ሰጥቷል ቻሌንጀር አላት ቻሌንጀር ማለት ዳ ቻሌንጅ ዘ ፓወር ኦፍ ጋድ ማለት የፈጣሪን ኃይል የምትፈታተን ማለት ቻሌንጀር አላት ስሙ አለ ራሱ አላህ ግን ከአንድ ትሪፕ በላይ እንድትዳን ፈቀደላት ህዋው ላይ እንድትፈነዳ ኩራትን አላህ በርካቶቹ በፊልም የምታውቋት ታይታኒክ ታይታኒክን እንደገነቡ በጣም አሰራሯ በጣም ምጡቅ በጣም በሚያምሩ መሳሪያዎች ስለተሰራች ኩራት ተሰማች የሰሯት ሰዎች ከዛም ስለ ታይታኒክ ምን አሉ even god cannot sink it አሉ ፈጣሪ ራሱ ቢፈልግ እንኳን አያሰጥማትም አሉ the perfection የተሰራች በጣም በውብ ኢንጂነሮች የተሰራችው አላህ ግን ታይታኒክን ከአንድ ጉዞ በላይ እንደተዳር ፈቀደላት ከበረዶ አለት ጋር ተላጥማ እዛው ፍጻሜዋ ሆነ ኩራት አላህ ይወድ ኩራት የአላህ ብቻ ነች እዛ ነው አላህ የሰው ልጆች ኮርተው እንኳን እንዳይራመዱ ወላ ተምሽ ፊል አርድ ማራሃ መሬት ላይ በቲቢ ተሞልተ የነጠርካት ሂድ ማነህ አንተና ነከለን ተኽሪከ አልአርድ ወለን ተብሉገ አልጅባለ ቱላ አንተ መሬትን መሰንጠቃችሁ ምን አቀማለን ከተራራም ጋር ኩል መወዳደራችሁ አንተ ትንሽ ፍጡር እንዴት ነው እንደዛ የምትራመደው ይላል ሰዎችን ንቀህ እንዳታይ ይላል ወላ ተሰቅር ከደከ للناس ወጭን ከሰዎች አታዞ ወላ ተምሽ في الارض مرحا መሬትን ለኮርተ የተበት አትህድ አላህ ኩራተኞችን አይወድ ኩራት አምሳናቀው ወደ ሙስሊሙ ማህበረሰብ እየገባ ያለ በዲን ስም እየተገለጸ ያለ እኩይ ስነ ምግባር አንዳንዱ ሐረም ላይ ጧፍ ያደርግ ይሄዳል ታዲያ ሰው ሁሉ ካዕባ ላይ በእግሩ እየጠወፈ እሱ በበቅሎ በፈረሱ ኮርቶ ይጠወፋል ሶፋና መርዋም ላይ በፈረሱ ተመላለሰ ሰዎች አይት ከዛ ይላል ይሄን የተመለከተው ሰው ኡምራውን ጨርሰን ወደ ሀገራችን ስንመለስ መንገድ ላይ ግለሰብ ፈረሱም እንደሆነ አይታወቅም ባዶ በረሃ ላይ በግር ሲሄድ አየን ደክሞት ላበላቆ ወንድሜ ምን መጣ ብለን ጠየቀው ግለሰቡ ማለ ረክብቱ حيث يمشي الناس ሰዎቹ በግር በሚሄዱበት ላይ እኔ በፈረስ እንጣጥብዬ ንጥርጥራል وحقا على الله اللهم بني لي ግዴታ አረገው يمشي الى حيث يركب الناس يسو ልጆች በበቅሎ የሚሄዱበት ቦታ በእግሬ እንደሄድ ጻ ያደረገኝ ወዲያው አላህ አስከፈለ ቁራትን አላህ ይወቅ የቁራት መገለጫዎች ልንገራችሁ ወደኛ እናምጣው ሹራ ላይ ሐሳቤ ካልተደመጠ ማለት ይሄ ቁራት መገለጫ እኔ ነኝ ትክክል ብሎ መሞገት ይሄ ቁራት መገለጫ እኔ ካላካተተ ይሄ ስብስብ አፈርድ ነው ይብራ ብሎ ማሲር ይሄ ኩራት መገለጫ አንዳንዱ ሐሳቡን ስብሰባ ላይ ስትነቅፈው ስብሰባው መረጥቶ ይወጣል ታዲያ ይችላል ሌላኛው ዋትስአፕ ግሩፕ ለጥሮ ሌፍት ሊያደርግ ይችላል እነዚህና መሰል አካሄዶች የኩራት መገለጫ ናቸው ልብ በሉት ሚስትህ ሐሳብ ስትመልስልህ መበሳጨት የኩራት መገለጫ ሐሳብ ታቀርባለህ እሷ ስትመልስልህ ታዳምጥ እነዚህ ፓርቶች የኩራት መገለጫ ናቸው። ኩራት የውስጥ በሽታ በአካል አይደለም ይታይ። እብኑ ጁዚ አንድ ነገር ይናገራሉ በጣም ይጠቅመናል በተለይ ወጣቶች አደራ በሉት ወለሩበማ ይላል። ምናልባትም ታያለህ ይላል። ወለሩበማ ለተረ الرجل قد قصر ثوبه ምናልባት አንድን ሰው ተረዋል ሱሪውን ወይም ቀሚሱን እስከ ጉልበቱ ግማሽ ድረስ ቆርጦታል። وفي قلبه كبر فرعون قلبه لكن يفرعون كراته بقى اني سني
ليه لو ما مبتدع اني من توحيد زب ليه لو ما مشرك الكرات الان الناجيه اني من مرتو اني من سنة استاذ كرات الله ما يود بتام الله من يتصيف اما وطاتوش زند يجبى له مطفو اكيدي متنانا سايود سلفوچو ተነስተታችሁ እስኪ ዳዋ አድርጉ ሲባሉ እንዴት ነው ኔ ዳዋ ማድረጉ በልብስ ይደስተኛ ሳልሆን በማንነት ይሳረካ ቁሜ ሰዎች ለናገር ነው እንዴ ብለው ከዳዋው ላኩ ይሽሹ ነበር እንኳን እኔ ነኝ ፐርፌክት እኔ ነኝ ናጂያ እኔ ነኝ የሱና ተበቃ እኔ ነኝ የተውሂድ ዘብ ሊሉ ቀርቶ ኩራት ሳናስበው ማህበረሰቡ ዘን እየሰረጸ ያለ ኩርስ እኩይ ስነ መግባር እናረማ ራሳችን መፈተሻለን ሰለፉ الصالح እኔ ባለውበት ቦታ ላይ አላህ ሰዎችን ዱዓ ይቀበላል ይላል አስብም ይላል ራሳቸው እንደ ወንጀለኛ ከመቆጠራቸው ይተረስ ወንጀሌ ኩሽታ ቢኖረው ኖሮ ሳብሩኛ ይቀማመጥ ነበር ይሆናል ከኩራት ርቀው ራሳቸው ስብር የሚያደርጉናቸው እኔ እናንተ ደግሞ ዛሬ ናጂያነን እኛንም የሱና ተበቃ የተውሂድ ዘብኛንን ትውልድ ሁሉ ኤክስ ነው ፎቶግራፉን በቀይ ኤክስ አርገ ፈራሽ ወደ ውጭ ታውጣው የትልቅ ቁራት መከረጫ ዑመር ኢብኑ አብዱል አዚዝ ታላቁ ወዴላችን ሰይድና ዑመር ኢብኑ አልኸጣብ ዘር ናቸው ዑመር ኢብኑ አብዱል አዚዝ ጣም በተዋዱዕ ነው ኖርት የሙስሊሙን ዓለም ያስተዳደሩት ሁለት ዓመት ከስድስት ወር ነው ምድርን ፍትህ ሞልተው አሳለፉ ታዲያ ሲሞቱ አንዲትን አንቀስ ያነበቡ ነበር ትልከ ዳሩ አኸራ እኛም የቀጣዩን ዓለም እናደርጋታለን ለለዚነ ላ ዩሪዱነ ዑሉዋን ፊል አርድ መሬት ላይ የበላይ መሆንን ለማይፈልጉት ወላ ፈሳዳ መሬትን ለማይበክሏት የበላይ ሆኖ ኩራትን ለማያሳዩት እናደርጋቸዋለን ይችን አንቀስ አነበቡና ወደ ጌታቸው አቀረቡ ኩራተኛ ፍጻሜው ይተበላሽ ውስጣችንን ሁሌም አሳንሳለሁ ለአዋልና ደም ሶፊት ስንቀመጥ ያአላህ ከነሱ በልጭ አይደለም እንድናገር አደረክ ቀልባቸው ከፈተልኝ በዚህ የመተናነስ ልብ ስሜት ተቀረብነ አላህ ያንን ካወቀ ዳዋችን ይባርካል ንግግራችን ተጽዕኖ ሊፈጠር ያደርገዋል እንቅስቃሴያችን ፍሬ ያመጣል ከኩራት ምራቅ الله استعجلنا يزدان وصلى الله وسلم وبارك على نبينا محمد السلام عليكم ورحمة الله تعالى وبركاته السلام عليكم ورحمة الله تعالى وبركاته ود تملكاتو تشاتشن اهون امتكتا تلوت ياسين تيفين نو ويم واي تيفيو امن لو نو بزي يتلبيجن طابعاتشن وس بركاتا تمرتوچن نمارالن اسلمناوي غنزابياچن ناسفالن ማህበራዊ ተስራችን እናጠነክራለን የበለጠ ተጠቃሚ እንደምን ሆን ተስፋ አደርጋለሁ ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ